ነገ ለማየት የምንፈልጋትን የለማች ትግራይን የመፍጠሩ ሂደት እንዲሳካ የተጀመሩ ልማት ፕሮጀክቶችን በተያዘላቸው የጊዜ ገደብ ማጠናቀቅ ያስፈልጋል ሲሉ የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ዶክተር ደብረጽዮን ይህን ያሉት በአድዋ ከተማ የተሰሩ ያሉ የልማት ፕሮጀክቶችን በጎበኙበት ወቅት ነው። የሐጎስ ተክላይን ዘገባ ትዕግስት አለሙ ታቀርባለች። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ለምርጫ 2012 ለመምረጥ የሚያስችላቸውን የምርጫ ካርዳቸውን ለመውሰድ አድዋ ከተማ በተገኙበት ወቅት በከተማዋ የሚገኙ የልማት ፕሮጀክቶች ላይ ጉብኝት አካሂደዋል። በከተማዋ ጉብኝት ከተደረገባቸው ፕሮጀክቶች መካከል የውሃ፣ የጤናና የመንገድ ዘርፍ መሰረተ ልማቶች ሲሆኑ የመሰረተ ልማት አውታሮቹ የተለያዩ ችግሮች እንዳሏቸውም ጠቅሰዋል። ታናማይ ቀልጢፋ ተፈታህት ኸልያ በውሃ ችግር ላይ የተነሳው ጥያቄ ብዙም ያቅርቦት እጥረት ባለመኖሩ በአጭር ጊዜ ውስጥ እልባት የሚሰጠው ጉዳይ ይሆናል። የሆስፒታል ስራው ከተጓተተም ቆይቷል። ሆስፒታሉ የእድሳት ስራዎች ተሰርተውለታል። የተደረገው የማሻሻያ ስራም ጥሩ የሚባል ነው። የተሻለ አገልግሎት እንዲሰጥ ተብሎ በሰፊ መሬት የተቀመጠ ሆስፒታል ነው። ዋናው ነገር ግን በተያዘለት እቅድ መሰረት እየተሰራ አይደለም። ኮንትራክተሩ ስራውን በተያዘለት ጊዜ አለማጠናቀቁ ለማወቅ ችለናል። አሁን የሚቀረው ነገር በተፈረመው ስምምነት መስራት እንዲቻል ጠበቅ ያለ የአስተዳደር ስራ መሰራት እንዳለበት የሚያሳይ ነው። ሕዝቡን በትውዕል መሰረት መምሕዳር ይደሊ። በአጠቃላይ በሚገነቡ የልማት ፕሮጀክቶች የመተማመን ስራ ያስፈልጋል ያሉት ዶክተር ደብረጽዮን ገብረ ሚካኤል በተለይም የህዝቡን ችግር ከመፍታት አንጻር ዜጎችም በሙያቸው ተግተው በመስራት የለማች ትግራይን ለመገንባት ሊረባረቡ ይገባል ብለዋል። ናይ መንሳዕር ዝበሃል ነገር እዚ የለን ኩሉ ተሓጋጊዙስ የህዝብ ተጠቃሚነትን የሚያጎሉ የልማት ስራዎች ላይ የአሸናፊነትና የተሸናፊነት መንፈስ ሊኖር አይገባም። ሁሉም ዜጋ ነገ የለማች ትግራይ በመገንባት ሂደት ላይ የድርሻውን ሊወጣ ይገባል። እናም የሆስፒታሉ ግንባታ አጠናቆ ህዝቡን ተጠቃሚ በማድረግ ሂደት ላይ ክፍያ የተፈጸመላቸው ኩባንያዎች ጋር ተነጋግረን እስከ ነሐሴ 30 እልባት የሚበጅለት ሁኔታን ለመፍጠር በክልል ደረጃ መሰራት ያለበት ስራን እንሰራለን። በክልል ክግበር ዝግበው ነገራት ግን ገብሬና የትግራይ ክልል ከተሞችን በአስፋልት መንገድ የማገናኘት ስራው እንደቀጠለ ያመላከቱት ዶክተር ደብረጽዮን ገብረ ሚካኤል ከተማዋን ከሌሎች ከተሞች እንዲሁም ከሌሎች የሀገራችን አዋሳኝ ከተሞች ጋር ለማገናኘት በመካሄድ ላይ ያለው የአስፋልት መንገድ ግንባታ መጓተትን የመፍታቱ ስራ ለነገ የማይባል መሆኑን ገልጸዋል።